ተናስተለን ክቡራን አድማጮቻችን በወቅታዊ የኢኮኖሚ ጉዳይ እንድንወያይ ከአትላንታ ቲኬሽ ዋዘጋጅ አቶ ተካ ከለለ ጋር ቀጠሮ ይዘናል። የዚህ ሳምንት አዲስ ውይይታችንን አሁን እንጀምራለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ተናስተለኝ አቶ ተካ እንደምሰነበቱ? ደናኔ እንደምዋል። ትንሽ እዚህ ሊጨመር ፈልገው የቲኬሽው ብቻ ሳይሆን ቲኬ አካውንቲንግ ኤንድ ታክስ ሰርቪስስ ደሞ እንደነኝ ለሳራሳ ዲስ አመት የታክስ ሪተርን ያዘጋጀው ሰው ነኝ። ስለዚህ አካውንታንት ነኝ ለማለት ፈጥጥ። እንግዲህ ያው እርሶን ለህብር ሬዲዮ አድማጮች በመላው ዓለም ለሚገኙ አድማጮቻችን ማስተዋወቅ ሁሉም ያውቃሉ ብዬ ነው። እንግዲህ ባለፈው ሳምንት በደንብ በግልጽ አስቀምጠውት ነበር። ምክር ቤቶቹ ተመልሰው ወደ ስብሰባ ይመጣሉ እንዳሉት መጥተዋል። በየራሳቸው እንግዲህ ምክር ይዘዋል። ከዛ አልፎ እንግዲህ አዲስ ነገር ታይቷል። ባለፉት ወራት ያልነበረ በሁለቱም ምክር ቤቶች ውስጥ ያሉ እንግዲህ የቀድሞ የፕሬዝዳንት ተወዳዳሪ ነበሩ የኦሃዮ ሴናተር ሚች ራምኒን ጨምሮ የተወሰኑ እንግዲህ ከሪፐብሊካንም ከዲሞክራቶችም ሆኖ አዲስ የኢኮኖሚ ድጋፍ እቅድ ሁለቱም እንግዲህ በሪፐብሊካን ኮንግረሱም በኩል በሴኔተሩም በኩል የሚደረገውን እቅድ ወደ ጎን አድርገው ከሁለቱም የተውጣጣ እንግዲህ አዲስ እቅድ ይዘው መጥተው ትልቅ ተስፋ ያለበት ሁኔታ አለና ወደ 900 ቢሊዮን ዶላር ገደማ ነው እንግዲህ ባለፈው ሳምንት አንስተውታል። አንዱ 500 ቢሊዮን ይል ነበር። እነዛ ደግሞ ከዛ በላይ የሚጠየቅበት ሁኔታ አለና አሁን በዚህ ሳምንት ምን ያለው ትልቁ ተስፋ ትልቁ ወሬ እሱ ስለሆነ ምንድነው የተገኘው አማራጭ? ይሄ አዲስ እቅድ በርግጥ ያሉብንን ችግሮች የሚቀርፍ ነው ወይ? እንግዲህ ምን መሰለ ይሄ አሁን ያለው ሁኔታ 908 ቢሊዮን እርዳታ መደረግ አለበት ያሉት የተወሰኑ የዲሞክራቲክ ፓርቲና የሪፐብሊካን ፓርቲ አባሎች ናቸው። ቁጥሩ እንኳን ምናገር ደስ አይለኝም፣ ግን ወደ 15 ከሁለቱም በኩል የሆኑ ወደ 30 የሚሆኑ ጥሩ የሚያስቡ የአሜሪካን የሚወክሉ ሰዎች አሉ። እነሱ ስብሰባ ያደርጋል። ስብሰባ የሚያደርጉት ምንድን ነው? የተመረጥ ነው ህዝብ ለማገልገል ነው እንጂ ፓርቲውን ለማገልገል አይደለም የሚል ኮንሴፕት ነው ያላቸው፣ አስተሳሰብ ነው ያላቸው። እና እነዚህ ሰዎች እነዚህ ወኪሎች ስብሰባ አድርገው ያወጡት ነገር ቢኖር በሁለቱም በኩል ይጠቅማል ብለው ያወጡት ነገር አንድ ነጥብ 2 ትሪሊየን የሚለው ላይሄድ ይችላል። የአሜሪካ ህዝብ በአሁኑ ጊዜ እየተቸገረ ነው። ስለዚህ ምን ማድረግ አለብን ብለው ያወጡት ሀሳብ ነው። ባይፓርቲሳን ይባላል። ባይፓርቲሳን ማለት ምንድን ነው? ፖለቲካውን ወደኋላ እንተውና ሪያሊስቲክ የሆነ ሊሰራ የሚችል እናውጣ ብለው ያሰቡት ነገር 908 ቢሊዮን ነው። ናው በአሁኑ ባለፈው ሳምንትም ነግሬያቸዋለሁ ይሰራል ብለው ነው የገመቱበት ምክንያትም ምንድን ነው? ለሁለት ትሪሊየን በምናምን ትሪሊየን እያን የምንጨቃጨቅ ሶሉሽን እንፍጠር ብለው ለሚቀጥለው 4 ወር December, January, February, March የሚሆን የአንኤምፕሎይመንት ቼኩ 300 እንዲከፈል አስተያየት ሰጥቷል። ይሄ አስተያየት ሰጡ እንጂ ውሳኔ አልደረሰም። ይህን ነገር እንፈልግ። በዚህ በአዲሱ በእነሱ እቅድ መሰረት ኮንግረሱም ሴናተሩም የሚግባቡበት የሚነጋገሩበት አማራጭ የለም። ይህን አርዕስት ከሰጡ በኋላ የኮንግረሱ ዴሞክራቲክ ፓርቲ ማለት ነው እንቀበላለን ብሏል። በሪፐብሊካንም እንቀበላለን የሚሉ ብዙዎች ናቸው። አሁን አስቸጋሪ ያለው ግን ወደ 15 የሚሆኑ 20 የሚሆኑ የሪፐብሊካን ፓርቲ ሴኔተሮች የሚከራከሩዋል። ለዚህ ነው ካናል እንወያይበታለን ያለው። እስካሁን ድረስ ይሄም ኢቨን አንዳንድ አስተያየት ቢቀርብም መካነን 500 ብቻ ነው የሚለው 500 ቢሊዮን ብቻ ነው የሚለው። ስለዚህ ይሄ ነገር አልጸደቀም። ግን በጣም ልናምንበት የምንችለው ነገር ግን በሁለቱም በኩል በኮንግረስም በኩል በሪፐብሊካንም ሴኔት ያሉት ማለት ነው በኩል እርዳታ መደረግ እንዳለበት ሁሉም አምኗል። ይሄ ነገር ያልፋል? የስ ሊያልፍ ይችላል። የሚያልፍ ግን ኔክስት ዊክ ሁኔታውን ካየን በኋላ ነው። ናው ይሄ decision by December 11 which is አርብ ካላለፈ ይወርቃል። ካላለፈ ደግሞ ባይደን በሚረከባው መንግስት ሶሉሽኑን ለማውጣት እስከ ፌብሩዋሪ መቆየት አለበት። አሁን እንግዲህ ምን ይያልኩ ነው ያለችው ጊዜ ሰኞ እስከ አርብ ድረስ ያለችው ኮንግረሱ ወስኖ ሴኔቱ አጽድቆ ፕሬዚደንቱ መፈረም አለበት። በአሁን ባለው ሁኔታ ፕሬዚደንቱ ሌላ ጠባይ ካላመጣ እንደሚፈርም ታምኗል። ኮርስ ትራምፕ ለማመን አይቻልም፣ ግን እፈርማለሁ እያለ ሰው አሁን ያለን ሁኔታ ሀሳቡ ነው ያለን እንጂ የጸደቀ ነገር የለንም። ግን እንደሚሆን ግን እኔ ፖለቲካ ሰውም አይደለሁም፣
ትንቢትም ለመናገር አልችልም ያልፋል ብዬ ግን አምናለሁ ምክንያቱም ህዝብ እየተጨነቀ ነው ህዝብ ኢትዮጵያዊ ብቻ አይደለም ስትረስ ሆነ የምለው ያለ አሜሪካውም ነጩም ጥቁሩም ብራውንም በሙሉ ተጨንቋል ናው ይሄ ካለፈ ቢያንስ ቢያንስ እያንዳንዳችን የ300 ብር አንኢምፕሎይመንት በየሳምንቱ እናገኛለን ይሄኛው ደግሞ የሚቀጥለው እንደነገርኳችሁ አሁን ጀምሮ እስከ ማርች ስለሆነ የአራት ወር ፋታ እናገኛለን ማለት ባይደን የባይደን መንግስት ቀበላል ጃንዋሪ 20 ባይደን እንደሚላለ አጥለቀልቀዋለሁ እያለ ነው እሰጣለሁ እያለ ነው ግን ባይደን ደግሞ ሙሉ ስልጣን አይኖረውም because እነዚህ የሚወጡት የገንዘብ ፖሊሲዎች በኮንግረስና በሴኔት የሚወሰኑ ናቸው አንዳንዱ በሴኔቱ ብቻ ነው የሚወሰን በሴኔቱ በሚወሰንበት ጊዜ ግን አሁን ዴሞክራቲክ ፓርቲ ዶሚኔት ያደርጋል ሪፐብሊካን ፓርቲ ነው ዶሚኔት የሚያደርገው ስለዚህ በጣም አሳሳቢ ጉዳይ ላይ ደርሰናል የደረሰው ምንድነው አሁን በጆርጂያ ያሉ ሁለቱ የሴኔት አባሎች ዴሞክራቲክ ካልሆኑ ባይደን ችግር ይኖራል ትሪሊየንም ገንዘብ ሰጣለሁ ቢል ሁለትም ሰጣለሁ ቢል ኤክሴክቲቭ ፓወርም ቢጠቀም በሰፋ እድል የለው ይመንምናል ማለት ስለዚህ አሁን ያለው የጆርጂያ መረጋ which is republican እና senate እንትኑ ዴሞክራቶቹ ሴኔተሮቹ ሁለት አሉን ሁለቱ የሚመረጡት ወሳኝነት አላቸው so እድሉ አለ ሊያልፍ ይችላል የተረጋገጠ ነገር ግን የለውም ግን ይሄ at least temporary የሆነው 908 ሊያልፍ እንደሚችል ተስፋ እየጠበቅን ከልብ አመሰግናለሁ ተካ እንግዲህ በሁሉም በኩል አዲስ እቅድ ነው ባለፈው ሳምንት ስናገር ይሄ ሁኔታ አልነበረም በሁለቱም በኩል ያለው እንግዲህ ጫና እንደነበር ገልጸናል ያን መሰረት አድርጎ ምናልባት እንግዲህ መቼም ቢሆን ብሎ መነጋገር መከራከሩ አንድ ነገር ሆኖ ከዛሬ 2 ወር 3 ወር በፊት እንዲህ አይነት እቅድ ይዘው ቢመጡ ኖሮ ጥሩ ነበር ግን አሁን በተለይ ከበዓሉ በፊት ከአመቱ በፊት ለመበተን ጫፍ ላይ በደረሱበት ሰዓት እንዲህ አይነት የጋራ ፍቴ መምጣቱ ትልቅ ነገር ነው ተላላቅ የአሜሪካ መገናኛ ብዙሃንም በስፋት እየተነጋገሩ በት ያለ እቅድ ነው ምናልባት ግን ቀደም ሲል ያልተከፈሉ ክፍያዎች ስለነበሩ 4 ወር ብቻ ከሆነ ምናልባት ያለፈው ነው የሚሸፍነው ወይስ አሁን ካለንበት እስከ ማርች ያለውን ብቻ ነው እንግዲህ ቴምፖራሪሊ ጊዜያዊ አሁን ያለው ስላልተፈረመ ይሄ ነው ልልን አልችልም ግን ይሄ 9 ቢሊዮን የተላለፈው ግን ከአሁን ጀምሮ እስከ ማርች ነው ማርች 2021 ቻው ባክ ፔን እናገኛለን ነው ሬትሮአክቲቭ የሆነ ወደኋላ ባለፈው ጊዜ ከመልጫው በፊት በነበረው ሰፕተምበር ይጀምራል የሚለው ክፍያ እንዳውም ጥያቄ ላይ የለም ሰው አሁን ምናየው ያለን ከአሁኑ ጀምሮ እስከ ማርች 300 ብር እንደሚሰጥ ነው ውሳኔ ስለሌለው ለማወቅም አንችልም ይሄም እኮ አሁን ምን ነው ያለ ካለፈ ነው ምን ነው ያለ ስለዚህ 300 ግን ኦልሞስት ተስማምቷል እንዳውም ኮንግረሱ ማለት ዴሞክራቲክ ፓርቲው ሚኒማም ብሎ ከተቀበለው ነው እንጂ 600 ነበር ዴሞክራቲክ ፓርቲ ፕሮፖዝ ያደረገው አሁን ግን ይሄ አሁን ያለው ስምምነት ቴምፖራሪ ነው ቴምፖራሪ ደግሞ ምላችሁ ያለ በሴኔትና በኮንግረስ አልጸደቀም ገና ተቀብለውታል ሴኔት የራሳቸው ጥያቄ አላቸው እንዲያውም መካነል የሴኔቱ መሪ ማለት ነው ላይሆንም እንደሚችል ሊያደርገው ይችላል ምክንያቱም በሴኔት በኩል ሪፐብሊካኖቹ 900 አይደለም 908 ሚሊዮን አለም የሚያምጠ እስካሁን ድረስ የሚያስቡ 500 ቢሊዮን ብቻ ነው ሁኔታው የሚመጣው ሰኞ ማክሰኞ ሮብ እናውቃለን ማለት ነው because 11 ካላለፈ ወደ ቫኬሽን ስለሚሄዱ ብዙ ችግር አለ ከዚያ በፊት ግን እንደሚያልፍ ተስፋ አደርጋለሁ ደግሞ በብዙም በኩል እንደሚያልፍ ኦልሞስት እየተነጋገርን ነው ናቸው ከልብ አመሰግናለሁ እንግዲህ አሁን በዚህ በአስቸጋሪ ወቅት የስቲሙለሱ ጉዳይ አልተነሳም ዞሮ ዞሮ ጆ ባይደን ቢሮአቸውን ሲረከቡ የሚታይ ጉዳይ ሆናል የሚሉ አስተያየት የሚሰጡ ወገኖች አሉ ምናልባት በቀጣዩ ቅድ ውስጥ የሚካተት ይሆናል ግን ቢያንስ የዚህ የሥራ ጥቅፍያውም ብዙ አስቸጋሪ ሁኔታዎች ባሉበት ሂደት ውስጥ ስለሆነ እንግዲህ ያልፋል ተብሎ በሚቀጥሉት ቀናት በዚህ ጉዳይ ላይ የጋራ ስምምነት ከደረሱ በዚህ 908 ቢሊዮን ቅድ ውስጥ የተካተተው ለጊዜው የሥራ ጥቅፍያ ብቻ አዎ እንግዲህ ምን መሰለ ስቲሙላስ ፓኬጁ አሁን ከጥያቄ ወጥቷል ለእያንዳንዱ ባልና ሚስት 1200 የሚሰጠው 500 በነፍስ ወከፍ ለልጆች 3 ማክሲማም የሚሰጠው ጥያቄ ላይ የለም አሁን ያለው በያነሰ አማውንት ማስታወስ ያለባቸው ነገራቸዋል 2 ትሪሊየን በላይ ነው ኮንግረስ ሳጀስት ያደረገው
በመንግስት ማለት በትራምፕ መንግስት ትሬጀሪ ዲፓርትመንት አንዴ አንድ ነጥብ 6 ሚሊዮን ይሰጣለን ይላል፣ አንዳንዴ አንድ ነጥብ 8 ትሪሊየን ይሰጣለን ይላል። በመጨረሻውም ከምርጫው በፊት ማለት ነው እስከ 2 ትሪሊየን ይሰጥ ይችላል ከመረጣችሁ ይያሉም ነግራናችሁ። አሁን ያለው ኢመርጀንሲ ኬዝ ነው። ብዙ ሰው ስትረስድ ሆኗል። ባይ ዘ ወይ ስትረስድ እኮ ብዙ ሰው ስላችሁ ሁላችንም ነው ስትረስድ። ገንዘብ ያለ ሞርጌጁ ይቀጥላል፣ ፔመንቱ ይቀጥላል፣ ዩቲሊቲው ይቀጥላል፣ ሬንቱ ይቀጥላል። የለንም ስትረስድ ሆነናል ሁላችንም። Now, ለዚሁ ግን የፕሬዝደንቱ ልውውጥ የመሪው ልውውጥ ከመደረጉ በፊት ሶሉሽን ሊፍተር ብለው ነው እነዚህ 908 ያደረጉት እንጂ በጣም ብዙ ችግር አለ። Actually, አንዳንዴ ለእኛ የሚታየን የእኛ አንኢምፕሎይመንት ነው። ትምህርት ቤት ፈርስት ሪስፖንደርስ ምንላቸው? ሐኪሞች፣ ነርሶች፣ መምህራኖች፣ ትምህርት ቤት ስራስ ብዙ ችግር ነው ያለው። ግን ቴምፖራሪ ይሄኛው ሶር ቢሆን ከአንድ ወር ተኩል ገደማ ወይም ደግሞ ከጃንዋሪ 20 አዲሱ ፕሬዚደንት ስለሚመጣ ይሄኛውን በደንብ አድሬስ አደርገዋለሁ እያለ ነው። ሞር ችግር ያለው ያቺ የሴኔቷ ቁጥር ማተር ታደርጋለች። ሌላው በዚህ በጋራ ባወጡት እቅድ ትልቅ እቅድ ትልቅ መፍትሄ ነው እንግዲህ ቢያንስ ሁሉንም እንኳን የሚያካትት ባይሆን መሀከል ላይ ያለ 908 ቢሊየን እንግዲህ ከ500 ካሉት የአብላጫ ድምጽ ያላቸው የሪፐብሊካን ሴኔት ተወካይ የበለጠ እቅድ ነው ከዲሞክራቶችም ማነስ ይላል። ዞሮ ዞሮ ግን በተለይ እንግዲህ አንድ ወሳኝ ጉዳይ የሚባለው ከዚህ ከስርዓት ክፍያው ጎን ለጎን ደግሞ የቤት ኪራይ ክፍያዎችን፣ የሞርጌጅ ድጋፎችን፣ የተለያዩ ነገሮችን የሚመለከቱ ጉዳዮች አሉ እና እነሱስ በዚህ እቅድ ተካተዋል ወይ? ታሳቢ ናቸው? አዎ እንግዲህ ይሄ 908 ቢሊዮን የክራይ ቤቶች ኢንክሉድ ያደረገ የተወሰነ ገንዘብ ሰጥቷል። እንባክሱ ብቻን ሳይሆን ኢቭን ለስቱደንት ሎን ያሉ ተማሪዎች አንዱ ነው ማለት ወይ ስራ የሚከፍሉ ፋታ ሊሰጥ ነው ሊከፍል ነው። ምክንያቱም ምንድን ነው ይሄ ኢኮኖሚ ለእኛ ብቻ ለአንኢምፕሎይመንት ቼክ ከፍሎ ሲቹዌሽኑን ሊያካሂዱ አይችል። አገሩ እየወረደ ነው እየፈረሰ ነው። ስለዚህ በሬንት በኩልም አዎ ሰርቴን ባጀት አውጥተውለታል። ብዙ ቢሊዮን ነው እንግዲህ ባለፈው ሳምንትም በባንተ ሾው ገልጫለሁ፣ ሜዲኬሽንም ገልጫለሁ። እያንዳንዳችን መደወል እንዳለብንና ምን አይነት እርዳታ እንዳለ ማወቅ ይኖርብናል። እዚህ ኢትዮጵያ ሪሴት ነው የሚባለው ፕሮግራም RESET ሪሴት ነው የሚባለው። አንዳንድ ቦታዎች ጀምሯል፣ ክፍያው አልተጀመረም። ባለፈው ሳምንት እንደጠየቀኝ የግድ ላንድሎርዱ ወይም ደግሞ የሚያከራይ ሰው መክሰስ አለበት ወይ ክስ ማግኘት አለብኝ እኔ ራሴ ጭንቀት አለኝ የሚለው በሁለቱም በኩል ሊሆን የሚችል በአከራይም በተከራይ የሚከራየውን ሰውም ችግር ካለው የማይከፍለው ደረጃ ካለ ካውንቲውን ደውሎ ለመጠየቅ ይቻላል። ይሄ ችግር ልናስወግደው አንችልም። አንድ ግለሰብ ክራዩ ካልከፈለ አንድ ወር፣ ሁለት ወር፣ ሶስት ወር ማሰብ ያለበት የሚያከራዩ እንደሚጨነቅ ያለ ማየት አለበት። ስለዚህ ለመደወል እንችላለን። ፕሮግራሙ ጀምሯል። ክፍያ አላየሁም ግን ኮርታውስም ሂጄ አጣርቻለሁ። ይሰራል። ኢፌክቲቭ መሆን የለበት። ይሄ አሁን ያለው 908 ቢሊዮን ስራ ላይ ባይውል ግን ብዙ ሰዎች ኢፌክቲቭ ሊሆን ናቸው። ባይ ዘ ወይ ኮርቱ ወደኋላ ተከፍቷል። ክስ ካለ ኢፌክት ያደርገናል። እና እዚህ ጆርጂያ ለምሳሌ አንድ ሰው ከተከሰሰና ፍርድ ከተሳካለት ማለት ከሳሽው ማለት ነው በሳምንት ገደማ እኮ ነው መውጣት ያለበት። ግለሰብ ካልወጣ ሸሪፍ መጥቶ ነው እቃውን የሚወረው። አይቻልም። ይሄ እንዳይሆን ግን ሶሉሽን ምሬቢ ይሄ 908 ቢሊዮን ካለፈ ሌላውም ደግሞ ይሄ የሬንተርስ ፕሮቴክሽን ካለፈ ዊች ኢዝ ያልፋል ማለት ነው። ይሄን አፕሮቭ ካደረጉት እድላለን። ከልብ አመሰግናለሁ። እንግዲህ መጠየቅ ያስፈልጋል በየምንኖርበት አካባቢ እንዲህ ያሉ አማራጮችን እንደ እግረ መንገድ ለማንሳት። እንግዲህ አንዳንድ ቦታ የሶሻል ሰርቪሶች እነዚህ ማህበራዊ አገልግሎቶች የፉድ ስታምፕን ጨምሮ አንዳንድም የመብራት የሚከፍሉ አሉ፣ የአንዳንድ የጋዝ የሚከፍሉ አሉ። የተለያዩ ሆነው በእነዚህ ሶሻል ሰርቪስ ስር ያሉ አማራጮችና ድጋፎች አሉ። በዚህ ጊዜ በተለይ ብዙ ሰው የሚጠይቅ ስለሚኖር አንዱን ከአንዱ ለመለየት ወረፋም ቅድሚያ የሚሰጡባቸው አማራጮችና መስፈርቶች ሊኖሩ ይችላሉ። እሱም ደግሞ ከስቴት ስቴት ይለያያል። እንግዲህ ከዚህ በፊት ጠቅሰነዋል እና እንደ የስቴቶቹ አቅም ሁኔታ የሚለያይበት ስላለ እንደው እዚህ ሶሻል ሰርቪስ ላይ አጠር ያለ ማብራሪያ ቢሰጡን ምን ምን አገልግሎቶች ናቸው በዚህ የሚካተቱት? ሶሻል ሰርቪስስ አሉ በየስቴቱ ነው ያሉ። ሶሻል ሰርቪስ የምንላቸው ብዙውን ጊዜ የስቴት ብቻ ይመስለናል ግን በካውንቲ ደረጃም
አሉ በሲቲ ደረጃም አሉ ለሚጠቀምባቸው እንችላለን በጣም የሚገርመው የአሜሪካ ህዝብ ሶሻል ሰርቪስ በብዙ መንገድ ነው የሚያምነው እና አንዳንዴ ከሚገርመኝ ነገር ምላክ ለጥሮታ የወጡ ሰዎች እንኳን ሶሻል ሰርቪስ አላቸው ብቻቸው ስለሚኖሩ ዘመድ ስለሌላቸው ስለማይነዱ እርዳታ አለ አንዳንዱ እዚህ ጎኒት ካውንቲ የምኖርባት ማለት በየሳምንቱ ቪዚት የሚያደርጉ ሰዎች አሉ የሞቀ ምግብ የሚሰጡ ሰዎች አሉ የሚያገናኙ ሰዎች ነው እና እንደ ሚኒቫን ነገር አለ ሚኒቫኑ ምንድን ነው የምታደርገው በጥሩ ጊዜ ማለት ነው እየሄደች ሪታየር የሆኑ ሰዎች ሰበስብና አንድ ቦታ ያጫውቱ ፉትቦል የአሜሪካ ፉትቦል ማለት ባስኬት አንዳንዴ ሩጫ ምናምን ያደርጋል ይሄ ሁሉ መኖሩ እኮ አናውቅም አለ ኦፍ ኮርስ አሁን አይሰራም ቢኮዝ በቫይረሱ ምክንያት ብዙ ሰርቪሶች እንትና ነው የሚጠቅሙ ነገሮች አሉ ለምሳሌ ባለፈው ሳምንት አንድ ቤተሰብ ቶታሊ ባልየው ሚስቱ እናታቸው ልጆቻቸው አፌክትድ የሆኑ እንዳሉ ነግሬያችሁ ነው እነሱ አይደሉም ይቻላል ሌላም ሰው በየቦታው እነዚህ ሰዎች የሚጠይቃቸው ሰው አለ ወይስ የለም ብንል አንዳንዴ ላይገኝ ይችላል ግን እነዚህ ሶሻል ሰርቪስስ በየካውንቲውና ስልክ ደውለን ለማግኘት የምንችል ነው አሁን ምን ያህል እንደሚተባበሩ ለማወቅ አልችልም ቢሊቭ ግን ይተባበራል ሰው እነዚህ ሶሻል ሰርቪሶች የምናገኛቸው ግን ቀላልም አይደለም ቢኮዝ በኢንተርኔት በጣም አድቫንስድ አይደለንም ብዙም ማናውቀው ነገር አለ ስልክ እንኳን ደውሎ ለማግኘት ይቻላል እነዚህ ሶሻል ሰርቪስ ለምሳሌ ሊንገር ለምሳሌ እዚህ አትላንታ ፉድ ባንክ የሚባላል አትላንታ ፉድ ባንክን የአትላንታ ብቻ አይደለም የጆርጂያ ፉድ ባንኩ ምንድን ነው የሚያደርገው ምግብ ከዲፓርትመንት ስቶሮች ወይም ደግሞ ከግሮሰሪ ስቶሮች ይወስድና ይሰጣል ገንዘብ ሁሉ አዋጥልና እኔ እንደውም አንድ ሁለት ሶስት አመት አዋጥቻለሁ ይሰጣል እነዚህን ምናገኛቸው ለምንድን ነው የሚጠቅሙን አትላንታ ፉድ ባንክ ሳይሆን የአትላንታ ፉድ ባንክ ብዙ ሶርሶች አሉ የካውንቲው የስቴቱ እርዳታ የሚያደርጉ ይነግረናል እንደሱ ከነገረን ብዙ ነገር ለማግኘት እንችላለን ስለዚህ በየስቴቱ ያላችሁ ሰዎች ፉድ ባንክ የሚል እንኳን ጉግል ብታረጉ የስቴቱ ፉድ ባንክ ይነግራችኋል እና እነዚህ ሰዎች ምን ያህል እርዳታ ለማግኘት እንደምንችል ማን እንደሚሰጠን ሪሶርሱ ሊንኩ ራሱ እዚያው ይኖራልና መጠቀም አለብን ነው የምለው ከልብ አመሰግናለሁ እንግዲህ እነዚህን ጨምሮ የፉድ ስታምፕም ሌሎችንም አገልግሎቶች የመብራት ድጋፍ የሚያስፈልጋቸው እንግዲህ እንደየቤተሰቡ እንደየደረጃው እንደየአቅሙ ታይቶ በእነዚህ ስር የተለያዩ ብራንቾች እና ቅርንጫፎች አሉ። እያንዳንዳቸው የራሳቸው መስፈርት አለ። ቀደም ሲል እንደተቀሰነው እንግዲህ እነሱን አግኝቶ ችግሮችን በተወሰነ ደረጃ ለመቅረፍ አንዳንድ ጊዜ ሰሞኑን አንዳንድ ጥያቄ ስለሚመጣ ነው ምክንያቱም ሞርጌጅን ለፈይን ተብሎ ዲያኔቶቹን ሌሎችን ቢሎች ምን እናደርጋለን የሚል ስላለ ምናልባት አሁን ከሱ ጋር ያያይዘው ፎርቢራንስ ሲባል እንግዲህ ለሞርጌጅና ወይ የቤት ክራውን ብቻ ነው ወይ ሌሎችንስ እንግዲህ የመብራት የስል የጋዝ ክፍያዎችን እንዴት ማድረግ እንችላለን የሚለውን አያይዘው እንደው ከመኪናዳ ከክሬዲት ካርድ ጀምሮ ቢመልሱልኝ ፎርቢራንስ ብዙ ሰው እንደሚያየው እንደገለጽ ነው ሞርጌጅ ነው ነው በማንኛውም አይነት ወጪ ባለን ፎርቢራንስ አለ የስቱደንት ሎን ቢኖራችሁ ፎርቢራንስ ይጠየቃል የጋዝ ማለት የቤት ጋዝ ማለት ነው የመኪና ሳይሆን መክፈል ሲያቀታችሁ ፎርቢራንስ ይጠየቃል ኤሌክትሪሲቲ የመክፈል ችግር ካለ ፎርቢራንስ ይጠየቃል ቴሌፎን ኢቭን ሲልቨር ፎራን የመክፈል ችግር ካለ ፎርቢራንስ ይጠየቃል ፎርቢራንሱ ዝም ብሎ ለመጠየቅ ሳይሆን ምክንያት መኖር አለበት ለምሳሌ ባለፈው ሳምንት እንደነገርኳችሁ ይሄ ፋሚሊ ዘው ኢንታየር ፋሚሊ ኳራንቲን ሆኗል ለትም አይሰሩም ባልና ሚስት አይሰሩም ልጆችም አይሰሩም ትምህርት ቤትም አይሄዱም እናታቸው ሆል ቲንግ ስቶፕ አድርጓል ቆሟል ግንዚብ ይላል የሞርጌጁ ፎርቢራንስ ኦልሬዲ 6 ወር አርገናል ብለውኛል ይቀጥላል እንዳውም አሁን ደውላችሁ 3 ወር ሳይሆን አዲስ ወርም ለመጠየቅ ይችላልላችሁ ነው ፎርቢያን ሌላው ግን ስልካቸው ሁሉ እንዳይቆረጥ ሴልላር ፎናቸው እንዳይቆረጥ ፎርቢያን ሊጠይቁ ይችላል ያረጉታል ደሞ አሜሪካ በጣም ከሚያስገርመው ፓሽነት ናቸው የሰው ችግር ይገባቸዋል እንግዲህ ካፒታሊስት ስለሆነ አንዳንዴ በህጉ መሰረት ያስፈጽማል ለማድረግ እንችላለን ስለዚህ ምን ይያልኳችሁ ነው ፎርቢራንስ ሞርጌጅ ብቻ አይደለም ፎርቢራንስ የቴሌፎንም ነው የጋዝም ነው ኤሌክትሪክም ነው ውሃውም ነው ሌላም ቢኖራችሁ ሌላ ቢኖራችሁ ኢቭን ኮርት እንኳን የወሰነው ኮርት የወሰነው ስለዚህ ይሄን ያህል መክፈል አለብህ የሚባለው ፎርቢራንስ ለመጠየቅ ይቻላል እድሉ አለ መጠቀም ግን አለ እንግዲህ ሁሉ ነገር ይሆናል አይደለም ላችሁ አንዳንድ የራስ የሆነ ሬስትሪክሽን ነበር ለምሳሌ ለመኪና የተበደሩ ሰዎች ነበር ግለሰቦች ኢንዲቪዱዋል ጥሩ ሰራተኞች ማቃቸው ነው አሁን ግን
transportation industry ስለወደቀ ለቀዘቀዘ ሊከፍሉ አልቻለ እና ኩባንያው ማለት lending ኩባንያ ማለት ነው like capital one መኪናህን ወይ መኪናሽን repossess እናረጋለን ብሎ ይጠፈልክ ታልከፈል ታች ለምንድን ነው ብለን በምንጠይቅበት ጊዜ እኔ ያለሁበት of course መጥቶ ነው እኔ office take care ያረኳቸው maximum ለመኪና ክራይ ምንፈቅደው 6 ወር ብቻ ነው ስለዚህ ይሄ ግለሰብ ወይ እቺ ግለሰብ 6 ወር አልፋለ ህጋችንን ልናከብር አንችልም ያለ very clear ነው ነገሩ ተጽፎ ኦ ያ ለ6 ወር እንደሚሰጥ ሁሉ ተነግሯቸዋል ግን 6 ወር ካለፈ በኋላ ግን ሊከፍሉ አይችሉም ስራው የለም ሰው ምንድነው ያደረኩት ኦኬ አልቻልክም አሁን ማኔጅመንቱን አናግረኝ ነው ያልኩት ማኔጅመንቱ ደግሞ አናግረኝ አንድ ሳይሆን ብዙ ነው ያናገረው ለነገሩ ያንዱን ብቻ እንድትከስ ህጋችን ነው ከ6 ወር በላይ ልንሰጥ አንችልም ፎርቢራት ነው ነው ይሄ ግለሰብ ተነፍ ሆኖ ሳይሆን ስርዓቱ ማለት ሁኔታው የፈቀደው ድክመት ወዶ አይደለም አንኢምፕሎይድ ሆኖ ሳይወድ ነው we have to work out ቢያቸው እንደኛው እንደየዋስነት ምን ለማድረግ ነው የምትፈልገው ሲልኝ የሚከፍልሽን ያህል ትንሽ አማውንት ይክፈልና ጊዜ ስጪው ያልኩት ምን ያህል ይከፍላል ነው ያለኝ ዘወራ ከጠየቁት በኋላ 150 ያለኝ ሰዋት 150 ተቀበሉ በዚህና በየወሩ ሁለት ወሩ መግለጫ ይስጠን ኢንካሙ እንዳይጨምር ነው ያንዱም 200 ያረግለታል ምንድነው ምላቹ ያለ ማለት መነጋገር አለበት የምንነጋገረው ግን ፕሮፌሽናል በሚሆንበት ጊዜ ቋንቋውም ስለሚያው ቤተር ነው ግን አንድ ለንደሮች ለምሳሌ ካፒታል 1 ባለቤቱን ሲያነጋግሩ በጭካኔ ነው የነገሩት ምንድነው ያለ ፈርማል ስድስት ወር ሰጣለም ብላል ፈርማል ከፈረም በኋላ ምንም ነገር የለም ማለት ነው። ሁልጊዜ ኦፕሽን እንዳለ ሁልጊዜ ያሰራር ጉዳይ እንዳለ መከታተል ይኖርባችኋል። የቲኬሽን ተከታተሉ፣ የሂበር ሬዲዮ ተከታተሉ። እነግራችኋለሁ፣ ኢንፎርሜሽኑን እሰጣችኋለሁ። ጠባብ ጊዜ ነው፣ ስትረስፉል የሆነ ነው። ሀገራችን ያለው ፖለቲካም ስትረስፉል ነው፣ ዚም ያለው ስትረስፉል ነው። ነው ከዚህ እንወጣለን ግድ የለም። እንደ ኢትዮጵያዊ we're going to win it because communicate ያደረክ solution እንፈልጋለን። ከልብ አመሰግናለሁ ተካ እንግዲህ የተለያዩ አድማጮቻችን ተጨማሪ ጥያቄዎችም አሉ። እንግዲህ መደበኛ ፉል ታይም ሰራበት ስራዬን ጥዬ በኮቪድ ምክንያት ስራ ቆምን ቢዝነሱ ስላልነበረ ከዛ በኋላ ግን አንኢምፕሎይመንት አመልክቼ አንኢምፕሎይመንቱም ደልብ እየከፈሉ ስላልነበር እንደ ፓርት ታይም ስራ ነገር ጀምሬ ነበር። በኋላ ግን አንኢምፕሎይመንቱን አቆሙብኝ። ፓርት ታይሙም በቂ አልነበረም። አልፎ አልፎ እንደዚህ የሚሰራ ራስራ ካልሆነ እሱም ራሱ ቋሚ ሰዓት አልነበረኝምና ምን ማድረግ አለብኝ ብለው አንድ ሰው ጠይቀዋል። ለሳቸው መልስ ሰጥተን ሌሎችንም ጥያቄዎች እናያለን። ምን መሰለ አሁን የነገርከኝ ነጥብ ክሊር አይደለም። ይሄራል አጥጋቢ አይደለም። አንኢምፕሎይድ ሆኗል አንኢምፕሎይድ አልሆነ ይሄ ክሊር ካት የሆነ መልስ ሚገባው አንኢምፕሎይመንት እምናገኘው አንደኛ ኢንካማችን ቀንሷል ብለን ካመለከት በዚያን እንቀጥላለን። ግን በየጊዜው በሚቀያየርበት ጊዜ እየቀየርን ለማመልከት አንችልም። ምክንያቱም ምንድነው አሁን የዲፓርትመንት ኦፍ ሌበሩ ተራክኛል ኮሙኒኬት ምናረጋው በኢሜል ኢሜል ደግሞ የፈለከውን ነገር ሊያረግ አይችልም። ስለዚህ ግለሰቡ እየሰራ ከሆነ አንኢምፕሎይመንትን ማቆም አለ። አንዳንዴ እየሰራ አንዳንዴ የማይሰራ ከሆነ ደግሞ የዲፓርትመንት ሌበር ዌብ ፔጅ አለና ስራ አግኝተሃል የሚል ይያቀል። የስ ካለ ያገኘውን ካገባ ታስገባ አንኢምፕሎይመንቱ ሊወሰን ይችላል። ግን በጣም ከባድ ነው ባሁኑ because human being አናነጋግርም ያለ ልክ አንተ እንደምትጠይቀኝ ጥያቄ በኢሜይል እና በምናምን ሊስሚባ አንችልም። I think you know መክረው ጥያቄውን መልስ የምታገኘውን አማውንት አስገባ ከዚያ በኋላ ዲፓርትመንት ሌበሩ ውሳኔውን ይቀበላል ማለት ለመከራከር ይችላል። አዎ ግን ችግሩ ያለው ስልክ ደውለም አታገኛቸውም ኢሜይል ነው በኢሜይል ደግሞ ያለው ሀሳባችን ለመግለጽ ይከብዳል። ሌላው የሻረግ ታደሰ በሳምንት ምሰራው 25 ሰዓት ነውና አንኢምፕሎይመንት ማመልከት ይችላልው ወይ? ዌል የአንኢምፕሎይመንት ህግ የሚለው ስራ የምንሰራው ካጣን 25 አመት 25 ሰዓት 10 years ምንሰራ ከነበረ ፉል ታይም ያለስ ማለት because already የሰራች ግን በቫይረሱ ምክንያት ሰዓቴን ቀንሻለሁ ካለ በቫይረሱ because በማርች መጨረሻ የተላለፈው ህግ ምንድነው ኢንካሙ ከቀነሰ ነው እንጂ 25 ሰዓት የሚሰራ ኖርማል ስራው እኮ ነው አምኖበት የሚሰራ 10 years 25 ሰዓት ከሰራ ታዲያ ስራው ቀነሰ ሊልም አይችልም። ቻው
ህጉ የወጣው ማርች ማለት ነው መጨረሻ ወጣው አንደኛ በቫይረሱ ምክንያት ሰዓት ይቀንሷል የሚል አንደኛው በቫይረሱ ምክንያት ሁለት ስራ ሰራ የነበረው አንድ ሰዓት አንድ ስራው ቀንሷል ወይም አቆሟል የሚል መሆን አለበት እንጂ 25 ሰዓት ስለተራጅ አንኢምፕሊመንቱ I don't think it's የሚገባት አይመስለኝም። ከልብ አመሰግናለሁ። ክንፈ ሻዬ የተባሉ ሰው ደግሞ ኦባማ እንደወረደ ነው እዚህ የመጣሁት እስካሁን ድረስ በአሁኑ መንግስትም ሁሉም አለኝ ታክስ አሰርቻለሁ ሜዲኬርም አለኝ ስለዚህ ለቀጣዩ የኦባማ ኬርን ማመልከት አለብኝ ወይ የሚል ነው። ዋል ጥያቄው ይዛባል። ሜዲኬር ካለ ኦባማ ኬር አያስፈልግም። ሜዲኬር የሚሰጠው ከ65 ዓመት በላይ ለሆነ ሰው ነው። ስለዚህ ኦባማ ኬር አያስፈልግም። ሜዲኬር ከሌላችን ኦባማ ኬር ተመክታለች። ኦባማ ኬር ደግሞ ራሱ የሆነ ሬስትሪክሽን አለ። እንግዲህ ሰው ከሆነ የሚያልን ካሜራል ሜሪድ ከሆነ የሚያልን ካሜራል እሱን ማሟላት አለበት። የኦባማ ኬር የሚያልቀው ዲሰምበር 15 አንድ ሳምንት ገደማ አለው ማለት ነው። የተፋለሰ ጥያቄ ነው አሁን ማገኘው ያለው ቢኮዝ ምናልባት ኦባማ ኬሩን እንደ ሜዲኬር ቆጥረውት ይመስለኛልና ሌላው ምንድነው እዚሁ ጋር ያይዘው ኦባማ ኬሩን በዚህ ደግሜ ማመልከት አለብኝ ወይ የሚል ነው። ኖ ከዚህ በፊት ከነበራት ኢንፎርሜሽኑ ትራንስፈር ነው የሚሆነው ቤዚካሊ የኦባማ ኬር አላት ማለት ወይም አለው ማለት ና የኦባማ ኬር ከዚያ ካለፈ ኢንፎርሜሽን ስለሚወስዱ አማውንቱን ይወስናሉ። ይሄን ያህል ነው በወር የምትከፍለው ይላሉ ማለት ነው። እቺ እህታችን ግን ማድረግ ያለባት ኦባማ ኬር ትደውልና ሳይራሳት እየሰሩ ናቸው ያላትን ኦፕሽን ይነግሯታል። ኦፕሽኑ ምንድን ነው? ይሄን ያህል ትከፍ ያለሽ ይሏት ወይም ይሉታል። አማውንቱ ከተስማማ ይቀጥላል። አፕዴት የሚደረግ ኢንፎርሜሽን ካለ ደግሞ አፕዴት ታደርጋለ። የአድራሻ፣ የጋብቻ፣ የልጅ መውለድ፣ ዲቮርስ ምናምን ካለ አፕዴት ታደርጋለች። ግን ደውላ ማረጋገጥ ያለባት የተወሰነው አማውንት የምትከፍለው ማለት ነው። 2021 ያዋጣኛል ወይስ አያዋጣኝም ብሎ ለማረጋገጥ መደወል እንዳለባት ነው። 800 ነምበር ነው። ቬሪ ዩዘር ፍሬንድሊ ናቸው። ብዙ ጊዜም አይፈጅም ለማጣራት ይችላል። ሌላው እንግዲህ ስራ ቁሜ በጤና ምክንያት ስራ ቁሜ ነበር አንኢምፕሎይመንትም ወስድ ነበር አሁን አቁመውብኛል መስሪያ ቤቱ ስራ ጀምር ብለውኝ የጤንነት ችግር ስላለብኝ ፈርቼ አልጀመርኩም ብለው ቢኒያም ገርመድን ጠይቀዋል። አሁን የፌደራል የስራ አጥ ከተፈቀደ ላመለከት ይችላል ወይ? ኦኬ እንደዚህ ያለ ሁኔታ ብዙ ጊዜ መልሰናል። ማመልከት የለበትም በራሱ ፈቃድ ፈርቻለሁ ብሎ ስራ ቆመ ወይም ስራ ቆመች በስቴቱ የሚሰጠው አንኢምፕሎይመንት ይቆማል። ስቴቱ የሚሰጠው አንኢምፕሎይመንት ነው የሚያቀርበው የፌደራሉ አሁን ሊመጣ ካለፈ ለ300 ማመልከት የለበትም። አውቶማቲካሊ ኦሬዲ እዚያ ኢንሮልድ ስለሆነ 300 ይመጣል። እሺ ሌላው ሰዓዳ ሲራጅ የት አንድ አመት ሰራ ነበር ከኢትዮጵያ ከመጣሁኝ አንድ አመት ሰራ ነበር በኮሮና ምክንያት ተባረረን አንኢምፕሎይመንት ያገኘን ነበር ኤጀንሲው ደውለው ስራ ግቧሉ አመልክተውብኛልና የስድስት ሳምንት መልሽ ብለውኛል ለይግባኝ ቀጠሮ ስላለኝ ምን ማድረግ አለብኝ ነው። ወል ይሄ የግል ጥያቄ ነው መልሽ ያልዋት ምንድነው ፕሮባብሊ ያልኩኝ አለው። መስሪያ ቤቱ የሚሰራበት ቦታ እንብላልኝ ብለው ስለጻፉ ነው ማለት ቢኮዝ ምንድነው በአካውንት እኔ አካውንታንት ነኝ ባይ ዘ ወይ ብዙ ሰዎች ደሞዝም ሰራለሁ እዚህ አትላንታ ያሉ ማለት ነው። በየሶስት ወሩ ሪፖርት እናደርጋለን ለአንኢምፕሎይመንት ማለት ነው። የሰሩት ሰዎች ስማቸው ምን ያህል ደሞዝ እንዳገኙ ምን ያህል ደግሞ እንዳላገኙ ዜሮ ከሆነም ዜሮ ብለን ነው ሪፖርት እናደርጋለን። ይሄ ከዲፓርትመንት ኦፍ ሌበር እና ከመስሪያ ቤቱ የተያያዘ ነው። አይ ቲንክ ማድረግ ያለባት ዲፓርትመንት ሌበሩን ማነጋገር ይችላለች። ካልሆነ ግን መስሪያ ቤቷን ደውላ ከመቼ ያቆማችሁኝ በምን ምክንያት ነው ብሎ በጽሁፍ ይሰጧታል ይነግሯታል። ያ አንኢምፕሎይመንት የወሰደችው ስራ ነይ ካልዋት ወይም ደግሞ ና ካሉ ከሆነ ትክክለኛነቱን ታውቃለች ማለት ነው። ይሄ ሪያል ነው እኮ ለምንድን ነው የምንደነቀው? ለምሳሌ እኔ አንኢምፕሎይመንት ላይ ማለት ሰራተኛ ኦፍኮርስ ሰልፍ ኢምፕሎይ ሆንኩኝ ደሞዝ ለኝ ያ የሰራችበት ጊዜ መስሪያ ቤቱ በዚህ ጊዜ እምቢ ብላለች ብሎ የጻፈበት ጊዜ እኮ ዲፓርትመንት ሌበር ያገኘዋል። ስለዚህ ልታደርገው የምችለው ያ የማይገባሽ ጊዜ ነው ያሏት ማየት አለ መቼ እንዳቆመች መስሪያ ቤቱ ደሞዝ መቼ እንዳቆመ ካረጋገጠች በኋላ ትክክለኛ ከሆነ መክፈል አለባት። ትክክለኛ አልሆነም ካለች ደግሞ
አፒልስ የሚባል አለ አፒል መግባት አለበት ሂሪንግ ሂሪንግ መቅረብ አለ እሺ ከልብ አመሰግናለሁ ለምን ምክንያቱም በማረክ ለመነጋገር ይችላል እሺ ጌታቸው አበበ የተባለው አድማጭ ከማርች እስከ ሴፕቴምበር ድረስ በሳምንት 1100 ብር ይሰጠ የነበረ ካለፈው 2 ወር በኋላ በስተት ብዙ ገንዘብ ሰጥተናልና 10000 ብር መልስ ብለውኛል እኔ በዚሁ ኮሮና ቫይረስ ጊዜ ነው ስራ ለማቆምኩትና ስራ መስራት ስለማልችል የ2018 በአመት የማገኘውን ከሰጣቸው በኋላ ነበር ያንን የሰጡኝና ምን ላደርግ መመለስ አለብኝ ወይንም ሁለት ነገር ማየት ይኖርብናል ዲጋ አንደኛው መልስ የምትባለው የፌደራሉ አይደለም የስቴቱ ነው የምትመልሰው የስቴት ሁለት አይነት አንኢምፕሎይመንት ነበር 600 የፌደራል ነበር እንደው ደግሞ የስቴቶቹ ነበር አይ ዶንት ኖው which state እንዳለ አንዳንድ ስቴቶች 400 ምናምን በሳምንት ነው የከፈሉት የስቴቱ ላይ ስቴት ካለ የስቴቱ ነው የምትመልሰው እንጂ የፌደራል አትመልስም because ፈርቻለሁ ብሎ አንኢምፕሎይድ የሆነ ሰው ስራ አልሄድም ያለ አይከፍልም ወጥቷል ልጄ አለች ሜቷን ልበክላት አልችልም እሷን መጠበቅ አለብኝ ብሎ ለመጣ ሰው ማለት አፕላይ ላደረገ ሰው አይመልስ ስለዚህ የሚመለሰው የፌደራሉ ሳይሆን የስቴቱ ነው የስቴቱ ግን እንደ ግለሰብ መቼ እንዳቆመ ታወቀ ኤቪደንስ ደግሞ ይኖረዋል ባይ ዘ ወይ ምክንያቱም ስቴቱ የሚሰጠን እንትን በኢሜይል ነው በደብዳቤም ነው ፕላስ ደግሞ ዲፓርትመንት ሌበሩን ጠይቆ የሰራበት ቦታ መቼ እንዳቆመ ሁሉ የሚነግ ሊያገኝ ይችላል መልስ የምንባለው ምንድን ነው የስቴቱ አንኢምፕሎይመንት እየወሰድነ መስሪያ ቤቱ ግን ተመለስ በሚለን ጊዜ የስ ካልተመለስ ስቴቱ አንኢምፕሎይመንት አይከፍል ይሄ ደጋግሜ የተናገርኩት ነው በሰማኒያዎቹ እኮ እያልኳችሁ ነው እኔ ይሄን ቢዝነስ ሲጀምር በ82 ነው የጀመርኩ የራሴ ማለት በ83 at one time didn't get it በዛን ጊዜ አንኢምፕሎይመንት ክሌም ያደረኩት ሁለት ሳምንት ብቻ ነው አንኢምፕሎይድ ሆንኩ ወደ ስራ ሲመለስ ግን ቶታሊ ይሄ በየሳምንቱ አፕላይ የምናደርገው ባይ ዘ ወይ ኢንተርኔት አልነበረም በዛን ጊዜ ደብዳቤ እየጻፍኩ ነው ታረገው ስልክም ደውለን ብናገረው የነበረ ህግ ነው ሶ ቤዚካሊ ምን እያልኩ ነው ሀብታም ይሄ ግለሰብ አንኢምፕሎይመንት ወስዷል unemployment የወሰደው ቪሪ መስሪያ ቤቱ ላባረረው ወይም ደግሞ አንዳንድ ነገሮች ነው መቼ እንደተዋት ያውቃል መቼ ተመለስ እንዳሉት ያውቃል እና እንትኑን መፈጸም ነው ያለው ችግር ካለው ግን ሂሪንግ ይጠይቅና ወይም ትጠይቅና ሂሪንግ ነው ያልኳችሁ not email emailም ሆኖ ሂሪንግ ለመጠየቅ ይችላል ሂሪንግ የሚባለው ግን በdepartment of labor የሚሰሩ ሰራተኞች ለዚያ ብቻ ኬዝ የተወሰኑ ሰዎች አሉ ሄደን እናነጋግራለን አሁን መነጋገር የለም ቨርቹዋል ነው የሚያረጉት በስልክ ደውለው ሰዓት ይሰጡሃል በዚህ ሰዓት ቀርባለህ ይሉሃል በዚያው ጠብቀን የምነጋገረውና ከነሱ ጋር ሊያጠራ ይችላል ሶ የሚመልሰው የቲቱ አንኢምፕሎይመንት ከልብ አመሰግናለሁ ሌላው የአይአርኤስ የሶስት ዓመት ታክስ ኢንቨስቲጌት መደረግ አለበት የሚል ደብዳቤ ደርሶኛልና ምን ላድርግ ብለው አንድ አድማጫችን ጠይቀዋል እንግዲህ አንዳንድ የተደጋገሙትን ጥያቄዎች ባለፈው ጊዜ ባሉን ውይይቶች ላይ ስለተነሳ በተለይ ልጅ ያሳደኩ ነው አንኢምፕሎይመንት ላመልክት ሌሎችም ጥያቄ ተመሳሳይ ያቀርባችሁ ያለፉትን ውይይቶች ጊዜ ካሏችሁ ስሟቸውና እዛ ላይ በበቂ አብራርተውታል አይአርኤስ የኢንቨስቲጌሽን ደብዳቤ ደርሶኛልና ምን ላድርግ የሚሉ አድማጫችንን መልስ በጣም ጥሩ ጥያቄ ነው ይደርሳል በIRS statutory limitation ይባላል statutory limitation ምን ማለት ነው ምን ያህል ጊዜ ነው ወደ ኋላ የምንሄደው የሚል yes statutory limitation 3 አመት IRS መብታል ግን በጣም መጥፎ የሆነ ጥፋት ያደረግን ለምሳሌ 100,000 ገቢ ይያለን 40,000 ካል ማታለን ምንድነው እና ይሄ ወደ ኋላም ሊመጡ ይችላሉ ቻርጁ አን ኢንተንት ቱ ዲፍሮድ ዘ ፌደራል ጋቨርንመንት ይባላል አንዳንድ ገቢዎቻችን አይአርኤስ ያገኛል በተለይ የባንክ ትራንዛክሽን እና የክሬዲት ካርድ ትራንዛክሽን ያገኛል ለምሳሌ በባንካችን ውስጥ የገባው ዲፖዚት 100,000 ሆኖ 50,000 ኢንካም በሚናረግበት ጊዜ የስ ወደ 3 አመት ሊሄድ ይችላል ማለት 15 አመት ሊሄድ ይችላል 20 አመት ሊሄድ ይችላል ማለት ይሄ አጋጥሞኛል እንዴት ነው ያጋጠመኝ very interesting question ለአንድ ወንድማችን ኦዲት አድርገው ይጃሉ ወኪዬ ማለት እና እሱን ኦዲት ሲያደርጉት እንዳጋጣሚ ሆኖ ያ ኦዲተሩ እኔ ዩኒቨርሲቲ የተማርኩበት የተማረ ነው ከኔ ግን ወጣት ነው እና በጣም ተስማምተን ይወጣ ነው because አንዳንድ ነገር እኔ በጣም ዓለም በጣም ሀቀኛ ነው ማለት በጣም ሀቀኛ ነኝ እና ለማታለል የተመከረው ለማታነስ የተመከረውን ሶልቭ አድርገን
ተጨባብቄ ነው ወጣው ሚኒንግ የስተታለ ቲኬ ምናምን አላሳየህም ምናምን ሲል ያ ይቀበል ይሄ ስተታለ ሲል ነው ይሄ ወጣ ይሄ ግለሰብ ኦዲተሩ ሲነግረኝ ግን ኦዲተሩ ሲነግረኝ በጣም የሚገርመ ኮኦፕሬቲቭ ነው ተካ ወልጃለሁ ምናምን ይላል ኦፍኮርስ ፖዚቲቭ ሰው ነኝ እኔ ምንም ቂምም ማለትም አንድ ነው ወደ 10 የሚሆኑ ጋስ ስቴሽኖች አሉ ይሄ ግለሰብ በወር 50 ሺህ ነው ዲክሌር የሚያደርግ ግን የነዳጅ ጉዳይ ስላለው ኮንቪኒየንተር ስለሆነ everything was processed through the machine ሲያዩ አንድ ሶር ብቻ ወደ 250 ሺህ ያደርግ ነው ኬፕሮን ጋር እና ኦዲት ሲያደርገው ሊመታ አልቻለም ይሄድና ማኔጀሩ ምን ይለዋል የአይረሱ ማኔጀር ማለት ነው እንደዚህ አግኝቻለሁ ግን ሰውየው 50 ሺህ ነው ያለው ወደ 200 ምናምን ሺህ ግን ኢንካም አለው በወር ሲል ተማለ እሷን ስቶር ሳይሆን ታሪኩን በሙሉ አውጣና ምን ያህል ስቶሮች እንዳሉት ታገኛለህ አንድ ብቻ ሳይሆን ምናረጋው 10ሩ ምናረጋቸዋለን by the way there would be this thought set to come yeah had any information alamennum ye real no menagrachual this is real ye set any information tekkira adellem leloch indallu storochim awqanan ngidi awun audit minnaragaw and store sayhon 10ru storoch no minnaragaw 10 bicha sayhon yandamet wede hala minnihed no no yall no tax auditor minnal tike next month yet so you would indeed ይከፍራ አይችልም because 600 ነው ያለው now ይሄን ነገራችሁ አለ ምንድነው እንደዚህ እናረጋለን ማለት ያማል ያረጋሉ ብየም ያል ማወቅ ያለብን ምንድነው IRS መብት አለ 3 አመት statutory limitation አለ በኢንዲቪጁዋል ደረጃ መጥፎ ታክስ ሪተርን ከሰራን ያላግባቡ ወጪ ካስቀመጥ ያላግባቡ ኢንካማችን ካደረግን ኦዲት ለማድረግ መብት አላችሁ and intent to defraud the federal government yemi ለማታለል ኢንቴንሽን ካለን ግን ወደ ኋላ 20 አመት ይሄድ 15 አመት ይሄድ ይችላልና አሁን ለወንድማችን ምነግረው 3 አመት ኦዲት ከሆን 3 አመቱ ከበድ ያለ ነው ሜቢ ጾፉም ላይኖር ይችላል አይ ቲንክ አሁን ለናገራችንም ዲፌንስ ሜካኒዝሙን ወዳንተ ይደውልና አፍታሙ ሂብ ሬዲዮ ደውሎ በግል ቢያነጋግረኝ ግን አንዳን ለዲፌንስ የሚያገለግለው ለመፍጠርም እንችላለን የሚከፍለው ካለም ደግሞ መፈል እንዳለበት ይነግረዋል ማለት ስለዚህ ወዳንተ ይደውል ቁጥሬን ፓብሊክ ላደርገው አልፈልግም ቢኮዝ ተነጋግረን ብዙ ሰው እየደወለ ሲያስቸግረኛል ለመመለስ ማችልም አንዳንዴ ባለው 30 ስልክ ነው የሚደወለው አሁን እንኳን ትንሽ ቀንሷል እንደሱ እናርገውና ግለሰቡ ያነጋግረኝ ለሶስት አመቱ ኦዲት ይነግረዋል ማለት እሺ እንግዲህ ትደውላለች ሌላው አብነት ደሳለኝ ሹምዬ ከመጣው አመት ሆኖኛል ስራል ስራም ልጅስ ለማሳደግ ባለቤቴ ነው የሚሰራውና አሁን የቤት ክራይ ምን ከፍለው ተቸገረና ምን ማድረግ ነው ያለብኝ አንኢምፕሎይመንት አመልክቼ ማግኘት እችላለሁ ወይ እኔ የምኖረው እዚሁ ስቴት ነው ብለዋል ይሄንን እንደው ቢመልሱት ምናልባት ደማጣቃለያ በጣም ከባድ የሆነ ጥያቄ ነው አንደኛ ናን ፋይለርስ የሚባል አለ IRS .gov ገባና ናን ፋይለርስ ታመለክታለች እድሉ ብዙ ያላት ግን ለማመልከት ይችላል ሰው ብዙ የሚንቀሳቀስ ነገር የለውም ቁጥር የለውም ቢኮዝ አልሰራችም አንድ አመት ግን እንትን ብላለች አንዳንዴ ሊሰራ የሚችለው ግን አፕላይ አድርጌ አልተቀበሉኝም የሚልም ለማመልከት ይችላል ግን እንደነገርከኝ ግን ኦልሬዲ ሰርታ ማለት ሺ ኢዝ አ ሃውስዋይፍ ሃውስዋይፍ ከሆነች ደግሞ በባሏ የምትተዳደር ከሆነ ባሏን የሚያስተዳድራት ሰው ናን ፋይለር ትሞክር ናን ፋይለር ስሞክር ያለው ላለፈው ስቲሙለስ ቼክ ማለት ነው ነው ስቲሙለስ ቼክማ ባሏ ፋይል ካረጋት ታገኛለህ ባሏ እንደ ሃውስዋይፍ አመለከተ አሲስተንት ፋይል ካረጋት ታገኛለህ ሶ ለስራ አጥቶ ነው ማለት ነው ናን ፋይለር የምትመለከተው ናን ፋይለር የምትመለከተው አንኢምፕሎይመንት ለማግኘት ስሞክር ያልከኝ እንጂ እድሏ የመነመነ ብዙ እድል የላትም ማለት ነው ምናልባት በአዲሱ ስቲሙለስ ይሄ 908 ቢሊዮን ከጸደቀ ለሌሎቹ የራሳቸውን ስራ ለሚሰሩት ሰልፍ ኢምፕሎይ እንዳለው አማራጭ በዛም ያመለክቱበት አግባብ አለ ወይ እንግዲህ ምን መሰለ ታታልፍ ህጉ ሳይልፍ ለመነጋገር ያስቸግረኛል ፖሲቢሊቲ አለ ግን ሪሊ አሁን በሚትነግረኝ ለተሰዋ ብዙ እድል ያላት አይመስለኝም መሞከር ግን ይችላል የሁለተኛው አንኢምፕሎይመንት ገና ሳይልፍ ለመነጋገር አንተ በነገራችን ላይ እግረ መንገድም የቤት ክራይም ችግር አለ ስላሉ የቤት ክራይ በተመለከተ እንግዲህ ቀደም ሲል በውይይታችን መግቢያ ላይ ያነሳነው እንደግሞ ማድመጥ ነው በየሚኖርበት አካባቢ ካውንቲው ሲቲው የቤት ክራይ ድጋፍ የሚደረግባቸው አማራጮችን ማየት ነው እንግዲህ እንደገቢ
አንዱ ለመልካች ካንዱ ሚለዩበት የራሳቸው መስፈርት ይኖራቸዋል። ግን ሞክሮ ችግር ካለ የሚፈልጓቸው የሚጠይቋቸው የባንክ ስቴትመንት የመሳሰሉት ነገሮች ይኖራሉ። እነሱን አጣርተው የሚያረጋጓቸው ነገሮች ይኖሩ ይችላሉና ስቲል አሁንም ቢሆን አማራጮች አሉ፣ ምዝገባዎች አሉ፣ በየስቴቱ ድጋፎች አሉና ያንን ማየት የሚቻልበት ሂደት አለ። የበለጠ ትኩረትን ወደዛ ማረግም ተመራጭ ነው ለማለት ነው። ብዙ እድሎች አሉ። አሁን ለምሳሌ ፒፒፒ የሚባል ነበር አስርቺ ገደማ ሎን መታገኝበት ነው። አሁንም ይሄ 908 ሚሊዮን ካለፈ እድሉ አለ። እድሉ ግን ሚነራው እንደ አብረጅ ኢትዮጵያዊ ሆነን አይደለም ፈርድ ወደ እንዳለን አርገን ማየት ያለበት ለወረቀት መዘጋጀት አለ። ብድር ሊሰጥ ነው ለስሞል ቢዝነሶች ሊሰጥ ነው ኢቭን ዴ 908 ቢሊዮን ማለት ግን የወረቀት ሆፍ መዘጋጀት አለበት። አሁን እየነገርኳችሁ ነው። አሁን ቢያንስ መጣ ሳምንት ቢያንስ ወዲያው ገንዘቡ አይሰጥ ግን ለዚህ ሎን መዘጋጀት አለበት። የቁጥር ሰዎች መሆን አለበት። የቁጥር ሰዎች እኛ መሆን የለብንም። አካውንታንት ኢንዶራችሁ ያስፈልጋል። ሂሳባችሁ ይዝላችሁ ያስፈልጋል። ጽሑፍ ያስፈልገናል። በሎወስ ደረጃ ቢሆን መጻፍ አለብን። አንዳንድ ውጪዎቻችንን አንዳንድ ገቢዎቻችንን መጻፍ መገበን አለበት። ይሄ ሀገር በጽሑፍ ያ ቢሊሚ በጽሑፍ አንዳንድ ሰዎች ቢዝነሳቸው ራን በሚያደርጉበት ጊዜ ወጪያቸው ማይጽፉ ገቢያቸው ማይጽፉ መጥተው አንዳንድ ጊዜ እችን ብለው የሚጽፉ ናቸው። በባንክ እንኳን ብናረጋል በባንክ ለቢዝነሳችን ዴቢት ካርድ እንኳን ብናረጋል ያቺ ዴቢት ካርድ ሁልጊዜ ለቢዝነስ ኤክስፔንስ ምናረግበት ካወጣናል ሊጋል ዶክመንት አይሪስ ተከራፈን የሰራሁበት ጊዜ አለ። ሳክሰስፉል ደመሆናል ፕሩፍ አለ እና ምንድነው ምለው ያለ ኦፍኮርስ አንዳንዴ ኖርማል ላይፍ እያለ ያስቸግራል። ግን ምንድነው ዊ ሃቭ ቱ ቢ እንዳገሩ መሆን ቁጥር ዝም ብሎ አይቀመጥ ይቀያየራልና ይሄን ነገር ወደ ጽሑፍ መቀየር እንዳለብን። አሁን ብድር ሊሰጥ ነው ያልኳችሁ ለስሞል ቢዝነሶች አለ ገብቷል። ስሞል ቢዝነስ ሆነ ግን ዝም ብለ በግምት ቁጥር በማስቀመጥ ሎኑ አታገኝም። ካገኘህም ክፈል ነው የምትባለው። አሁን በጣም ችግር ያለን ክፈል እየተባሉ ናቸው ሰው። ክፈል የሚባለው ደግሞ ምንድን ነው? አንዳንዱ ለመኪና ግዢ ነው ያወጡ፣ አንዳንዱ ለቤት ሜንቴናንስ ነው ያወጡ፣ አንዳንዱ ለአንዳንድ ነገር ነው ያወጡ። ይሄ ብድር ሲሰጥ ግን ይህን ያህል ተሰጥተዋል ምን ላይ አዋልከው የሚል ጥያቄ አለ። ኢንፋክት በቲኬ ሾው ኔክስት ዊክ አቀርበዋለሁ ብዬ ነበር፣ ግን አንዳንድ ኢሹዎች ስላሉ እዚህ በሚቀጥለው ሁለት ሳምንት ምናምን አቀርበዋለሁ። ትእዛዞቹን ማክበር ይኖርብናል፣ ህጎቹን ማክበር ይኖርብናል፣ ኢንፎርሜሽኑን መቀበል ይኖርብናል። እኔ ኢትዮጵያዊ ነኝ። አንደኛ ኢትዮጵያዊ፣ ሁለተኛ የትግራይ ሰው። እንደ ኢትዮጵያዊ ልናግዛችሁ እኔና ሀብታሙ ሌሎችም ቢሆን ማለት ነው እንተባበራል። ዊ አር ዋን ዊ አር ፋሚሊ እና እዚህ ብዙ አላበዛም። መጠቀቅ እንዳለብን እየነገርኳችሁ ነው። አንዳንድ ሂሳቦች አያያዝ ካለ ደግሞ ልንመካከር እንችላለን። ለመጠየቅ ይችላላችሁ፣ በኢትኬሽን ለመጠየቅ ይችላላችሁ፣ በሀብታሙም ጊዜ የህብር ሬዲዮ ለመጠየቅ ይችላለን። ከልብ አመሰግናለሁ ተካ። እንግዲህ ተስፋ ከልብ አመሰግናለሁ ተካ። በመጪዎቹ ቀናት የተያዙት ተስፋዎች እንግዲህ ተግባራዊ ሆነው ቢያንስ የሚቀጥለውን አመት በተረጋጋ ሁኔታ ይጀምራል የሚል ተስፋ አለ። ያሉት እቅዶች ጫፍ ላይ ደረሳቸው። መጪውን ጊዜ ደግሞ መሰረት አድርገን እንወያያለን። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ሁን ለው። ደህና ሁንልኝ። በጣም ደስ ብሎኛል። ህዝባችን መርዳት ያንዳንዱ ግዳጅ፣ እኔ ግዳጄን እንፈጽማለሁ። አላግዛችሁም ያለ ግዳጄን እንፈጽማለሁ። ዊ ሃቭ ቱዴ ዊል ቢ ፋይን። እሺ፣ ደህና አደርል። ከልብ አመሰግናለሁ። ክቡራን አድማጮቻችን ቲኬ ሾው ዘወትር ሐሙስ በአትላንታ ሰዓት አቆጣጠር ከ7 ፒኤም ጀምሮ ቲኬት ታክሰስ ዶት ኮም ላይ ታገኟቸዋላችሁ። በቀጥታ መወያየት የሚቻልበት አማራጭ አለ። የህብር ሬዲዮ ኦፊሻልስ የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እስካሁን ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። መልካም ጊዜ። ጤና ይስጥልን።